ለአባይ ወንዝ በርካታ ምንጮችና ገባሪ ወንዞችን ከሚያፈልቀው የተለያየ ብዛ ህይወት መገኛ ከሆነው የጩቄ ተራራ አቅራቢያ ትውልድን በእውቀትና በጥበብ ላይ አርሰርስ ተመስርቷል። ከተቋቋመ 13 ዓመታትን ያስቆጠረው የደብረ ማርቆስ ዩኒቨርሲቲ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ተማሪዎችን ተቀብሎ ያስተማረ ሲገኝ የትምህርት መርሃ ግብሮቹም ትኩረታቸውን የህዝቡን ችግር የሚቀርፉ ትምህርትና ስልጠናዎች ላይ አድርጓል። ከፍታቸው ፕሮግራሞችን በዘፈቀም እንደምንገድ አንከፍተም በደም አጥንተን ማህበረሰብ ፋይዳቸውን በደም ባይተን ነው መንከፍታቸው። አንድ ለምሳሌ ባነሳልህ በቅርብ በ2011 የከፈትነው ፕሮግራም የራዲዮሎጂ የሚባለው ትምህርት ፕሮግራም ከፍተናል። ይሄ በክልሉ በጣም ሲሪየስ የሆነ የጤና ሙያተኞች ናቸው። ራዲዮሎጂ ማለት ይሄ ሲቲ ስካን ኤምአርአይ ምናምን የሚያነቡት ማለት ኤክስሬ ሁሉ የሚያነቡት ማለት በጣም ከፍተኛ የሆነ የሙያተኛ ችግር ያለበት ክልሉ። ወዴላ የሚያሳዝነው ነገር በሀገር አቀፍ ደረጃ ላይ ከአምስት አይበልጡ ዩኒቨርሲቲዎች ይሄን ፕሮግራም ያላቸው፣ በእኛ ክልል እንደውም ጭራሽ የለም። ክልሉን በሙሉ በሙሉ ችግሩን በሚፈታ መንገድ ታሳቢ ማድረግ መንገድ ለምሳሌ ራዲዮሎጂ ዲፓርትመንትን በ2011 ከፍተናል። ምንድን ነው ያለው ፋይዳ በሚል ማለት ያን ስንከፍት ደግሞ የሚያስፈልጉ ግብዓቶች አሉ። በእርግጥ ለምሳሌ ሲቲ ስካን ያስፈልጋል። ኤምአርአይ ትልልቅ ማሽኖች ነው የሚያስፈልጉት። እሱንም በጋራ ሆነን ሜሞራንደም ኦፍ አንደርስታንዲንግ ላይ በጋራ ሀሳብ ወስደን የተወሰኑትን እኛ ዩኒቨርሲቲ ያሟላል፣ የተወሰኑን ደግሞ ጤና ቢሮ ላይ አድርገን ለማህበረሰቡ ፋይዳ ካላቸው ፕሮግራሞችን በደንብ አስበንባቸው እንከፍታለን እንጂ ዝም ብለን አንከፍትም። ለተመናገር የድህረ ምረቃዎችን በተመሳሳይ መንገድ ማለት ነው። ስለዚህ ቁጥሩ ብቻ አይደለም። አሁን እንደ ሀገርም ያለው ችግር እኔ ቆም ተብሎ ምንድን ያመጣው ፋይዳ ላይ ፕሮግራሞች ከማህበረሰቡ ጋር ያላቸው ፋይዳ ተብሎ መመዘን አለበት። በቅድ በደንብ እየገመገምነ በደንብ የዳሳ ጥናቱ ላይ ሁልጊዜም ይደረጋል። በእርግጥ ፕሮግራም ሲከፈት በሁሉም ዩኒቨርሲቲ ካልቸር ነው ይሄ። ዩኒቨርሲቲው ገና ከጅማሬው ተማሪዎችን ተቀብሎ ማስተማር ሲጀምር ዙሪያው ካሉ ነዋሪዎች ጋር ቅራኔ ውስጥ የሚከቱ ችግሮች መፈጠራቸው አልቀረም። ይህም ከግቢው የሚወጣ የቆሻሻ ፍሳሽ የአካባቢው ነዋሪዎችን ቀይና መኖሪያ ቤት እየበከለ ለጤና እክል ሲዳርጋቸው ቆይቷል። ከዶርምተር የሚወጡ ፍሳሾች ቀጥታ በወሰተ ወንዝ ነበር የሚቀላቀሉ፣ ትሪት ሳይደረግ ሳይጠራ ማለት ነው። ስለዚህ በዛ እየወጣ ሰዎች ቤት እየገባ በጣም ብዙ ጉዳት ያደርስ ነበረ። ስለዚህ ዩኒቨርሲቲው ይሄ ትሪትመንት ፕላንት እንዲሰራ ዲዛይን አድርጎ በጃይዜድ ሀብ ሴንተር ጋር ተነጋግሮ ይሄ ዲዛይን ተደረገ። ከተደረገ በኋላ እኛ 2010 ዓ ም ስራ ስናስጀምር ቀጥታ ወደዛ የሚወጣው ፍሳሽ ቆሻሻ ቀጥታ ወደዚህ ትሪትመንት ፕላንት ገብቶ በባዮሎጂካል ሲስተም ተጣርቶ እዚህ ወደ ማህበረሰቡ ሄዶ ንጹህ የሆነ ውሃ እንዲቀላቀል። ከዚህ የሚወጣው ነገር ላብራቶሪ በላብራቶሪ ቴክኒሽያኖች በየቀኑ ሳምፕል ይወሰዳል። ያ ሳምፕል ነው የላብራቶሪ ቴክኒሽያኖች የሚነግሩን ውጤት አለ። ይሄንን ጥሩ ነው ውሃው መውጣት አለበት ይላሉ። እኛም እንለቀዋለን። አይ መውጣት የለበትም። እንደገና ሪትራይ ተደርጎ ሬንትሬን የምትባል ታንክ አለች፣ ወደዛ ዶ እንደገና ሪሳይክል ተደርጎ ወደዚህ እንዲጣራ ደግሞ ይደረጋል። ስለዚህ ላብራቶሪ ቴክኒሽያኖች ወደ ማህበረሰቡ የሚወጣው
ከብቶች ይጠጡታል፣ በጎች፣ ሰዎች ይጠጡታል። ምክንያቱም የምታየው ውሃ በጣም ንጹህ ነው። ግን ያው በማይክሮስኮፕ እና በላብራቶሪ ቼክ ተደርጎ የሚወጡ ባክቴሪያዎች ቀርተው ስለሆነ የሚወጣው ውሃ 80% ወይ 70% ንጹህ ነው ተብሎ ይታሰባል። ተረፈ ምርቱ ከዚህ ከኢሞፍ ታንክ ገብቶ የሚወጣው ነገር እዚህ ጋር ኤስዲቢ ወይም ስለጅ ድራይንግ ቤርስ የምንለው ማዳበሪያው እንዲደርቅ ማለት ነው። አንጣፎ የሚገባውን ውሃ ወይም የሚገባውን ዝቃጭ ከዚህ ከኤሬሽን ታንክ ቀጥታ የሚወጣው የባክቴሪያዎች ቅሬት አካል ወደ ስለጅ ድራይንግ ቤርስ ወይም ወደ ማድረቂያ ክፍል አስገብቶ ያድርቀውና በ8 ቀን ውስጥ እየታፈሰ እንዲወጣ አድርገን እዚህ ጋር ለአትክልቶች፣ ለሳሩ፣ ለምናምን ጠቅላላ ፓወርፉል ስለሆነ ለማንኛውም ማዳበሪያነት ያገለግለናል ማለት ነው። ዩኒቨርሲቲው በመማር ማስተማር ሂደቱ በመርምርና ማህበረሰብ አቀፍ አገልግሎቱ የአካባቢውን ጸጋዎችና ችግሮች በመለየት በሰብል ልማትና አግሮ ፕሮሰሲንግ፣ በቋንቋና ስነ ጽሑፍ እንዲሁም በጤና ዘርፎች ላይ የልህቀት ማዕከል ሆኖ እየሰራ ይገኛል። የሰብል ልማትና አግሮ ፕሮሰሲንግ እሱ የመጀመሪያ ቁጥር አንድ ነው። አካባቢው በጣም ትርፋምራች አካባቢ ነው። ዞኑ በአጋጣሚ ሆኖ ይሄ ጎጃም የሚባለው ጋር የአግሪካልቸር ለተለየ ተሰጥቶ ያለው ነው። ባህል፣ ቋንቋ ላይና ስነ ጽሑፍ ላይ ሁለተኛው የልቀት ማዕከላችን ይሄ ይሆናል በሚል ነው የተወሰደ። ምክንያቱም አካባቢው በአጋጣሚ ላይ በጣም ቱባ ባህል ያለበት ነው። በጣም የዳበረ የስነ ጽሑፍ ባህል ምናልባትም በኢትዮጵያ ታሪክ የስነ ጽሑፍ ታሪክ ውስጥ የመጀመሪያውን ቀዳሚውን ቦታ የሚይዘው አካባቢ ነው። በአጋጣሚ እዚህ ደብረ ማርቆስና ዙሪያው አካባቢ ያለው በተለይ በስነ ጽሑፍ፣ በቅኔ፣ በጥንታዊ ትምህርት፣ በሊቃውንት መውጫነት ለሀገራችንም በጎ ነገር ላይ ያሳረፉ በስነ ጽሑፍና በታሪክ ላይ ያሳረፉ ታላላቅ ሰዎች፣ የዜማ ምሁራን፣ የመጽሐፍ ትርጉም አባቶች የወጡበት አካባቢ ነው። በርካታ ቤተ ክርስቲያናት፣ አብያተ ክርስቲያናት አሉ። እነዛ ቤተ ክርስቲያናት ሁሉም በሚባል ደረጃ የአብነት ትምህርት ቤት ጉባኤ ተክለዋል። ከቅኔ እስከ ዜማ፣ ከዜማ እስከ አጫብር የሚባል ቅኔ ሁሉ አለበት እዚህ አካባቢ ና ያ ቅኔ ለመመራመር፣ ለፍልስፍና፣ ለዚሁ ለዘመናዊ ትምህርትም ብለው አሁን ላለንበት ለፖስት ሞደርን ለሚባለው ሴንቸሪ ትልቅ አስተዋጽኦ አበርክቷል። ስለዚህ ደብረ ማርቆስ ዩኒቨርሲቲ እዚህ ማዕከል ላይ ከዚህ በጣም ሀብታም ከሆነ ማዕከል ላይ ከተቋቋመ ለዚህ ደግሞ ዘመናዊነቱን ጠብቆ ተሻሽሎ በምርምር ተደግፎ እንዲሰራ እንደ ከፍተኛ የትምህርት ተቋም የሳይንስ የመማር ማስተማር ማዕከልነቱ ትልቅ ድርሻውን ወስዶ እየሰራ ነው። ይህንን ለማድረግ በክቡር ሐዲስ ዓለማየሁ ስም የባህል ጥናት ተቋም አቋቁመናል። ይህ የባህል ጥናት ተቋም በቋንቋና ስነ ጽሑፍ፣ በዚህ ውስጥም የግዕዝ ቋንቋ፣ በሙዚቃ የግዕዝን ቋንቋም ለይተን ጥናቶችን እያካሄደ ነው ያሉ። በዛው ልክ በታሪክ እና በቅኔ ባህላዊ ትዕይንቶችን በሙሉ ጨምሮ ጥናቶችን እያካሄደ ነው የሚገኘው። ይህ የባህል ማዕከል በስሩ ቤተ መዛግብት አዘጋጅቷል። እንግዲህ በየዘመኑ ሀገር ይቀጥላል፣ ስርዓት ይቀያየራል። በየስርዓቱ ደግሞ የራሱ የሆነ ሰነዶች ያሉበት፣ መዛግብቶች ያሉበት፣ የፍርድ ቤት ችሎት ውሎ ሰነዶች፣ የቀጠሮ ችሎቶች፣ የሹመት ሁኔታዎችን የሚዘግቡ በርካታ ሰነዶችን ከዚሁ በተለይም ጎጃም አካባቢ ያለውን በቅርባችን ነው የመጀመሪያው ለመሰነድ መነሻ ያደረግነው፣ እሱን እንዘግበናል። ስለዚህ በ1960ዎቹ በንጉሱ ዘመን፣ በህብረተሰባዊት ኢትዮጵያ ዘመን፣ በደርግ ዘመን የነበሩ መዛግብት በሙሉ እዚህ እኛ ሰንደናቸዋል ማለት ነው። ለታሪክ ተመራማሪዎች፣ ለቋንቋና ስነ ጽሑፍ ተመራማሪዎች
እነዚህን ሰነዶች ትልቅ ለምርምር መነሻ የሚሆኑ ሰነዶች ይገኛሉ። እስካሁን ድረስ በቤተ መጻሕፍት ውስጥ ነበር ተዘክረው የሚቀመጡት። አሁን ላይ ኦፊሰር መኮንን የራሱ አስተባባሪ ተመድቦላቸው ከዛም ባሻገር ደግሞ በስሩ ደግሞ ባለሙያ ተመድቦለት ከተለያዩ የሀገራችን ክፍሎች በታሪክ በቋንቋ እና በተለያዩ መዛግብት ዙሪያ ላይ የሚያጠኑ ሰዎች እየመጡ ምርምራቸውን የሚሰሩበት ትልቅ አርካይቭ ወይም ደግሞ የመረጃ ቋት የታሪክ ቋት አለን ማለት ነው። ሶስተኛው የጤና ላይ ነው። ቀድም ያልሁ ከዚህ ከመቀንጨር ጋር በተያያዘ በማህበረሰቡ ዘንድ በጣም ትልቅ ጥያቄ ይሆን ያለው በጣም ትርፋምራች ይሆን እንደ ሀገርም ለወደፊቱም ተስፋ ያለው የግብርናው ትልቅ አቅም ሆኖ ግን ደግሞ የህፃናት መቀንጨር ሚንጸባረቅበት በፍጹም ይሄ ተቃርኖ መወገድ አለበት የሚል ማህበረሰባዊ ለውጥም እናመጣበታለን ብለን ያሰብነው በሶስቱ የልቀት ማዕከል ናቸው። ጋራ ካላትን ተሳታፊ በማድረግ ችግር ፈቺ ምርምሮችን መስራት በውጤታቸው ዘርፈ ብዙ የሆነውን የማህበረሰቡን ችግርና ሸክም በጥናትና ምርምር ማቅለል ዩኒቨርሲቲው ተልእኮ አድርጎ እየተገበረ ይገኛል። የአካባቢና የተፈጥሮ ሀብት ጥበቃ ስራዎችም በዩኒቨርሲቲው ትኩረት ተሰጥቷቸዋል። መሬቱ ተበልብሎ አለቀባችሁ፣ ይሄንን ብትኛ ብንረዳችሁና ብንተባበርና ይሄን መሬት ብናድንላችሁ በሚል ያንን ሲነግሩን ያው እኛ መንደሩን በመሰብሰብ ይሄን ነገር سنነጋገር አሁን ተባበሩ ይያሉ በነሱ ተነሳሽነት ከነሳን ይሄ ቦታ ላይ የሰው ሊቀውቶ ከብት በልቷል መሻገር ያለም ነበር። እንደገና እነሱ ሲተባበሩልን እኛ እነሱ ቁሳቁ ሲሆን እኛ ጉልበት በመሆን ያን ምሬት ቦሎችን በድንገት በመሰረት እንባረሌ እጥሮችን አጠር ካጠርን በኋላ ያመሪት እንግዲህ የመሪት ልብሷ ሳር ነው። አፈሯ አልቆ ልብሷ ቀርቶ አፈሯ አልቆ ቦረንቁ ነው ቀርቶ የነበረ። እንደገና መጀመሪያ ወደ ለማፈር እየተመለሰች መጣች። ቀጠለችና ሳር ለበሰች። ያንንም በመያት ያረንጓዴ ሲለብስልን እንደገና ወዴት ቀጠን ወደዚህ ለመሻገር ወደዚህ ቀጠል። ይሄ እንደቀደቁ ይሄ ሳሩን አው ይሄ መያዛልበት ተባለ። ይሄ ከያዘ እንደምታውት እንደነገሯችሁ ሁላ አረንጓዴ ለበሰልን በተክላለን። እኛ ከችግራችን ይሄኛው የመንገዱም የወዲያኛውም የህዝቡም ጎርፍ ወደዚህ መጥቶ ይሄንን አደጋ ሲያደርስብን ከውስጥ ያለውንም አዝመራችንን ሸንኮራችንን ያለውን ሁሉ ሰብላችንን ይዞብን ሲሄድ ደንግጠን ግብርናው ወረዳው የዞኑ መጣይቶ ምንም መፍትሄ የሰጠን ሰው አልነበረ። ይዋይዟችሁ አይዟችሁ በሉ በዚህ ይሆናል በዚህ ይሆናል የሚል ነው። ኋላ ግን አንድ ዩኒቨርሲቲው ላይ ብንሄድ እኮ ተስፋ ልናገኝ እንችላለን ሙሃይ ሲሉ ተደራጅተን ዩኒቨርሲቲው ላይ መጣን። ጠየቃ ምርሳችን ተሰማ ስራ ላይ ዋለልን እና አሁንም ወደፊት ያለብን ችግር ቦዲያ በኩል በዋሻ በኩል የሚነዳለ ከላይ ተፋሳሽን ወደዚህ ስለሚለቀው ያ ተፋሳሽ በሙሉ ወደዚህ ስለሚገባ በዚያም ሆነ በግራ በቀኝ በጣም ያስቸግረናል። ግን እግዚአብሔር ይመስገን እናንተን ሰጥቶን ለመረጋጋት በቅቷል። በደረጃው ተነበረው ሁሉ ችግር እየተቀረፈ መጥቷል። ባካዊ ጥበቃ ስራዎች ላይ በተለይ በጉልህ የምንሰራባቸው የጭራ ወንዝ ተፋሰስ ልማት የተቀናጀ ተፋሰስ ልማት ላይ የአካባቢ ጥበቃ ስራው አለ። በተጨማሪም ቦረቦረን የማዳን ይሄ ገሊ ፎርሜሽን የምንለው ማለት ነው። ገደላ ሶይል ኢሮዥንን የሚከላከልበት ማለት ነው። ሌላው ደግሞ በዋሻምባ ተክላይ ማኖት ለመሬት መንሸራተትና ለጎርፍ የተጋለጠ ነው እና እሱ ላይም እንደዚሁ ያንን የመከላከል እና የቦታውን መልሶ የማቆየት ስራዎች ናቸው። በተፈጥሮ ሀብት ስራ እየሰራ ነው ያለነው።
ለከውቶችም ምኑ ለሽያጭም በብርም ይሆን ብዙ ጥቅሞችን አግኝተናል። እንዲያውም ይሄ መሬት የካብነው ካብ የደረጀ ነው የመሰረት ነው ሞልቶ መኪና ረጃችን ድረስ ከውቶ እንጨት ጭኗል። ይሄ በማን ነው ኃይል ይሆን በዩኒቨርሲቲ ኃይል ነው። ይሄንን በመያት እንደምታውት ሁላ የኛን ተባባሪነት አንድነት እዚህ ቦታ ላይ አንድ ከብት ተገባ 50 ብር ነው የሚከፈል ምን ተብቀው በተራ ነው። ይሄንን ተተሸፈነ በኋላ ሶስተኛ ደረጃ ውሃ ይተንሲያል ውሃ ምን ተጣ አረንጓዴ ገፈው ነው ይቀዳይ ነበር። ይሄ መሰራት አለበት ለምን ይሄ ይጣጣል በማለት በዩኒቨርሲቲ የተነሳሳ ይሆን ጅማሩ ተጀምሯል። እኛም ለከውቶችም ለገላ መታጠቢያም ለልብስ መታጠቢያም እንዲሰራልን የታቀደልን በዚህ ቦታ በዚህ ደግሞ ብዙ ንብረት ፈሶበታል ብዙ ቁሳቁስ ፈሶበታል። እኛ ንጡሃል ንጠጣ እየጓጓን ደስተኛ ሆነን ይያለን ያለ ዩኒቨርሲቲ ለዚህ መንደር በጣም ህይወት ሆኖ እኛስ ከእንግዲህ በኋላ እድሚያችን የሚያን ያሎች ወጣቶች ያሎች ልጆች እየተሽከረከሩ እንደልባቸው አለ ሃይባይ ሰው ታላሻገራቸው የማይሻገሩትን ውሃ እንደፈልጋቸው ቦታ ላይ እየደረሱ የሚመለሱበት አካል ሆኗል። ይሄ ቦታ እንደምታውት ሁላ የተፈጥሮ አብስራውን ካገገመ በኋላ ወደ እንስሳት ጤና ለምሳሌ ለቅግጦችን ማስቀረት መኖችን ከዛው ከተጠበቀው ቦታ ላይ ያጨዱ ለከብቶቻቸው መስጠት እንደገና የእንስሳት መኖ የሚሆኑ የሳር ዝርያዎችን መትከል የመሳሰሉትን ማለት ነው። ስለዚህ ከሳር ሽያጭ አንደኛ የመጀመሪያው ነገር ማህበረሰቡ በዛ በተፈጠረው ገደል መሻገር አይችልም ነበር። ቢሻገርም እንስሳትና ሰዎችን ለጤናቸው ስጋት የነበረበት ሁኔታ ነበር። ያ በመቅረቱ አሁን እንደልባቸው ሰዎች ይሻገራሉ ማለት ነው። ከዚህ ጋር ተያይዞ እንስሳት ጤና ላይም እንደዚሁ ያለቅት መከላከል ስራ ነበረ። እሱም አሁን አለ። ሁለተኛው ደግሞ የንጹህ የመጠጥ ውሃ ፕሮጀክት ቀርጸናል እዛው ላይ አካሂደን ማለት ነው። ስለዚህ እዛ ላይ አሁን ሰውና እንስሳት ከአንድ ቦታ ላይ ነበር የሚጠጡትና ሰዎችም እንስሳቶችም ባለቅት ይጠቁ ነበረ። አሁን የፕሮጀክቱ አንድ አካል በማድረግ ንጹህ የመጠጥ ውሃም ደግሞ ተጠቃሚ እንዲሆኑ ኦልሞስት ወደ 80% የሚሆነው ስራ ተጠናቀቀበት ሁኔታ ነው ያለው ማለት ነው። የማህበረሰብ አቀፍ አገልግሎቱ ከአካባቢ ጥበቃ ባለፈ በከተማ ውስጥ በአነስተኛ ኢኮኖሚ ደረጃ የሚገኙ የህብረተሰብ ክፍሎችን ማካቷል። እንደ ወይዘሮ በየነ አማኑ ያሉ ነዋሪዎችም በዩኒቨርሲቲው ገዛ በዶሮ እርባታና በጓሮ አትክልት ማምረት ተሰማርተው ህይወታቸውን መምራት ችለዋል። ዩኒቨርሲቲው ያው ያን ይሄን መሬት ላይ ሲያይ ልዩ ድጋፍ እንስጣት ብሎ በዚህ ምክንያት ነው ብዙ ሰዎችንም የደገፍኩ ስለሆነ እነሱም ደግፈው ነው ቤቱን ሰራው። ሽቦ ሁላ ተሰጠው። ሽቦ ውስጥ ዶሮች ይላሉ። አለማወቅ ዶሮ እነዚህ ዶሮችን እንቁላላቸውን ገዝተን እናስተቀፍ ነበር። የእንቁላል የምግብ ብቻ እንደሚሆን የትኛው እንቁላል ነው ጫጩይ የሚሆን ብዙ ስልጠናዎችን አግኝቻለሁ። ለዶሮች ምን አይነት እንክብካቤ እንደሚሰጣቸው 25 ዶሮ ተሰጠን። እንቁላሉን ይሸጣሉ። 24ም 23ም ይጥላሉ ቆጥባሉ። ጓሮ ታክልት ላይ ምን አይነት እንክብካቤ እንደምሰጥ ስልጣናውን ሰጠውኛል። ቆስጣ፣ ሰላጣ፣ ጥቅል ጎመን፣ ቀይስር፣ ካሮት፣ አይደርቄ ሁሉንም አመርታሉ። አሁንም ፍላፍልቻለሁ ለጥቅል ጎመን ይሄ ክረምት ላይ ብዙንም ስለማይሰራ ማለት ነው። በዚህ በከተማ ግብርናና አረንጓዴ ልማት ስር ከከተማ አስተዳደሩ ጋራ በመተባበር
የደሃ ደሃ የሚባሉት ማለት የተለዩ ተጋላጭ ህብረት ክፍሎችን ከተማ አስተዳደሩ ለይቶ ያመጣልናል። እነሱን የመጀመሪያው ነገር በግቢያቸው ውስጥ አረንጓዴ ልማት ነው አትክልቶችን እንዲዘሩ እና አንደኛ የምግብ የኒትሪሽን ኤሌመንት አለው ምግብ ያገኛሉ። እዛች ጎመን ቅጠላ ቅጠል ያገኛሉ እና አንዱ እሱ ነው። ሁለተኛ ሸጠው ገቢ ያገኛሉ። የዛው ፕሮጀክት አካል የሆነው ደግሞ የዶሮዎች ስርጭት እንቁላል ጣይ ዶሮዎችን ለእያንዳንዱ እናቶች ወይም ሀውስሆልድ 25-25 እንቁላል ጣይ ዶሮዎችን አሰራጭተናል። አሁን በአሁኑ ሰዓት ከ17 እስከ 20 እኔ በዞርኩበት እስከ ዛ ድረስ እንቁላል በቀን ያነሳሉ። ስለዚህ ተጠቃሚዎች ናቸው ማለት ነው። ዩኒቨርሲቲው በጤናው ዘርፍ የሚያደርገው እንቅስቃሴ የጎላ ነው። በሀገራችን በፍጥነት እየተዛመተ የሚገኘው የኮቪድ-19 ወረርሽኝ በህዝቡ ላይ የከፋ ጉዳት እንዳያስከትል የለይቶ ማቆያና ማገገሚያ ማዕከላትን በቅጥር ግቢው አቋቁሞ ከፍተኛ ድጋፍ እያደረገ ነው። የኮሮና ቫይረስ ወረርሽኝ ስርጭትን ለመክታት በሚደረገው ጥረት ዩኒቨርሲቲው በቤተ ሙከራዎች የእጅ ማጽጃ ኬሚካሎችን ከማምረት ባለፈ የህክምና መሳሪያዎችን ሰርቷል። መከላከል የሚያግዙ ቁሳቁሶችን በእኛ የማምረት ሳኒታይዘር የማምረት ሆስፒታሎች በጣም ይቸገራሉ። ጤና ጣቢያዎች ይቸገራሉ። በነገራችን ላይ የግሉኮስ ማንጠልጠያ እንኳን ወደ 2000 ምናምን ብር ነው የሚሆነው። በእኛ ከ1000 ብር ባልሞላ ነው እያመረቱት ያለው። ነገሮችን እየገዛን ለማህበረሰቡ ዝም ብሎ ከማደል ይልቅ እኛ እሴት ጨምረንባቸው አምርተን መስጠት አለብን በሚል ይሄ እንደ መርህ ነው ተከታተልን። ስለዚህ ብዙዎቹን ቁሳቁሶች በራሳችን የማምረት ስራ ሰርተናል። ይሄን ደግሞ የመምህራን ኮሚትመንት በጣም የተለየ ነበር። ለተመናገር ላይ እኛ አይደለም የሰራናቸው መምህራን የመጀመሪያ የለም እኛ ነው የምንሰራቸው በሚል አንዱ ይሄ ነው። ኢቭን የፈሳሽ ሳሙና አሁን የማምረት ሳሙና የማምረት ሁሉ አሁን እየገቡ ነው ያሉት መምህራን። ስለዚህ ለማህበረሰቡ ለአካባቢው ማህበረሰብ ከዚህ ጋርም ለውስጡም ለምን እንደምንደጉመው ድጋፍ ራሳችን እሴት ጨምረን መሆን አለበት እንጂ ከሱቅ ገዝተን ለምንድን ነው ይሄ ደሃ ገንዘብ ነው የድሃ ገንዘብ ነው እና የእነሱም ገንዘብ ነው ፎርዛት ማተር ማለት ነው እና እኛ ግዢ አቅራቢ መሆን የለብንም። እሱ ስራ እየሰራን ያለ ነው። በፋርማሲ ትምህርት ክፍል ውስጥ ሳኒታይዘር አምርተን የWHO ስታንዳርድ በመጠቀም ደረጃውን የጠበቀ ሳኒታይዘር በማምረት ለማህበረሰቡ በተለይም ለትራፊክ ፖሊሶች፣ ለጤና ጣቢያዎች፣ ለሆስፒታሎች መጀመሪያ ተደራሽ አደረግን። ከዛ በኋላ ከጨርቅ የተሰራ ማስክ እነዚሁ ከተማ ላይ ያሉ እነዚህ የጋርመንት ላይ የሚሰሩ የልብስ ስፌት ላይ የሚሰሩትን ተነጋግረን ለነሱ አሰርተን ከተማ ላይ መዘጋጃ ጽዳት ለሚያጸዱ ምስኪን እናቶች አሉ ለነሱ ጎዳና ላይ ላሉ ህፃናት እሱነን የማደል ስራ ሰጠነ። አይነ ስውራን ማህበር እዚሁ ከተማ ላይ ያለ ለነሱም ማድረስ ጀመር። የኮቪድ መከላከል ምርቶች ለምሳሌ ከእጅ ንክኪ የሆነ የእጅ መታጠቢያ ፔዳል ኦፕሬትድ ማሽንስ ኤቪ ስታንድ አይቪ ስታንድ የሚባል የግሉኮስ ማንጠልጠያ ሜካኒካል ወርክሾፕ ግሩፕ አለ። 100 ያክል አምርተው በትንሹ ከ100,000 ብር በላይ ሴቭ ማድረግ ይችላል። ዩኒቨርሲቲው ብንገዛ ልናጣው ከምንችለው ማለት ነው። ስለዚህ እሱነን ለጤና ጣቢያዎች፣ ለሆስፒታሉና እዛው አይዞሌሽን ሴንተር ላይ በተለይ ትሪትመንቱ የህክምና ማዕከሉ ላይ እሱነን ዲስትሪቢዩት አድርገናል። በኮሮና ቫይረስ ምክንያት የተቋረጠውን የመማር ማስተማር ሂደት ለማስቀጠልም ዩኒቨርሲቲው የራሱን የኢንተርኔት ማስተማሪያ በመተግበር ሁሉም ተማሪዎች ባሉበት ትምህርታቸውን እንዲከታተሉ አስችሏል።
በሰራነው ሲስተም ላይ አንደኛ ሁለት አይነት ነገር ነው እዚህ ጋር የምታዩ የዩኒቨርሲቲው ሪሶርስ እና የመጽሐፍት አጋዥ መጽሐፍት መምህራን የሚያዘጋጇቸው ሌክቸር ኖቶች መምህራን ለተማሪዎች የሚያስቀምጧቸው አሳይመንቶች ወርክሾፖች እንደ ጆርናል ነገሮችም እንደዚሁ ሲያስቀምጡ ለተማሪዎቹ ይደርሳል። በዋናነት እያስቀመጡ ያሉ እዚህ ጋር በዶክመንት መልኩ ነው እንጂ በቪዲዮም በኦዲዮም ቢያስቀምጡ በፒክቸርም ቢያስቀምጡ በማንኛውም እንትን ለተማሪዎቹ የሚደርስ መሆኑና ተማሪዎቹ ደግሞ ኦንላይንም ኦፍላይንም ሆኖ መከታተል የሚችሉበት ሁኔታ ነው ያለው። ኦልሬዲ አንዴ ሎድ ካደረገ በኋላ ኦፍላይን እዛው ላይ ማንበብ ይችላል። ሎድ አድርገው አንዴ ሎድ ካደረገላቸው በኋላ ኦፍላይን አድርገው ስክሮል እያደረጉ የሚያነቡበት ሁኔታ ያመቻቻል ማለት ነው። እንትኑ በየኮሌጅ ነው የተደራጀው። በኮሌጅ ስር ዲፓርትመንቶች አሉ። በዲፓርትመንቶች ስር የተማሪው አመት አለ። በተማሪው አመት ስር ኮርሶች አሉ። ስለዚህ ተማሪዎች ኦርጋናይዝድ ሆኖ ለተማሪዎቹ ለማን ምን ያስፈልገዋል ተብሎ ነው ካታጎራይዝ ተደረጉ ነው የተቀመጠው ማለት ነው። የመምህራን ወይም የዲፓርትመንት ሄዶች ወይም የኮሌጅ ዲኖች ለተማሪዎቻችን ምን እናስቀምጥ የሚለው እነሱ ናቸው የሚወስኑ። ፕሪቪሌጅ ኦልሬዲ ሰጠናቸዋል እኛ። እነሱ ኮርስ የሚያስቀምጡ እነሱ ናቸው። ማኔጅ የሚያደርጉ እነሱ ናቸው ማለት ነው። የየራሳቸው በየኮሌጁ ላይ ለአማራ ክልል ትምህርት ቢሮ እኛ ነን አዘጋጅተን ሰጠነው። ከኛም አልፈን ትምህርት ቢሮ እንዳልጀመረ እናቃለን፣ ፍላጎቱ እንዳለው እናቃለን። ስለዚህ እኛ ደግሞ በቀላሉ ላይ ለምደውታል ልጆቻችን የአይሲቲ ያሉ ሰዎች በጣም በዚህ ነገር በጣም ቀላል ነገር ነው። በቀላሉ ዴቨሎፕ እንደምናረግላቸው ነገርናቸው። በጣም ተደሰቱ። ሂዱ አቀረበላቸው። በእጅጉ ፋሲኔተር ነበር የሆኑተኝ ኃላፊዎቹ የክልል ትምህርት ቢሮ ኃላፊዎቹ። አሁን ያንን ዌብሳይት እየተጠቀሙት ያለው የትምህርት ቢሮ አሁን እየተጠቀምበት ያለው ብኛ ሰርተን በሰጠነው ነገር ማለት ነው። እና አበርክቶዋል ከእኛም አልፎ ከተማሪዎቻችን አልፎ ለትምህርት ቢሮ ለክልል ትምህርት ቢሮ በዛ መንገድ የሙያ ድጋፍ አድርገናል።